ሩታ በጣም ታሳፍራለሽ በጣም ማለት ነው እንዲሁም አንዋር አንዋር የተናገረው አንዋር ትላላችሁ ብዙዎቻችሁ በኮሜንት አይቻል አንዋር አሁን የሰራው ስራ ጥሩ ነው አንዋር የሰራው ስራ ጥሩ ነው አንቺስ ቢሆን ሩታ ምልቶኝ ነው ይሄርሽው እንደገና ደግሞ አንዋር የሰው ሚስት አፈቅራታለሁ ከሚል ሰው ጋር ምን ለመሆን ነው ያገናኘው ምን ለመሆን ነው አብርሽ አንተና አሁን ቢናገረ ካንተ ጋር ቢጣላ በጣም ጥፋተኛ ነክ በጣም ማለት ነው የሰው ሚስት ፈልግሻለሁ ብላ መጥራት እሷ የመጣችው አንተን ብላ ነው አንተ ስለቀጠርካት ነው አንተ ግን አሳልፈክ ለሚያስቸግራት ህይወቷ ለሚበጠብጥ ሰው አሳልፈ ሰጣት ከመስጠትስ በኋላ ጥላሃት ሄድክ እንግዲህ በፊት አልሄድም ብለ ስትከራከር ነበር ዞር በልልን እናውራ ሲልህ አልሄድም ብለ ስትል ነበር ግን አንተ ከሄድክ በኋላ ከተውካቸው በኋላ የት እንደተሰወርክ ራሱ አላቀ አይታወቅም ግን ከቆይታ በኋላ ከቆይታ እሷ ከሄደች በኋላ ነው የመጣው አስበከዋል ስለዚህ አንዋርና ሩታ በጣም አጥፍታቸዋል በጣም ማለት ነው ከሩታ የበለጠ ደግሞ አንዋር አጥፍታል አንዋር ጋር መቆሙን ስታቂ መመለስ ነበረብሽ በቃ ቆመሽ ይሄን አክል ድረስ ማዳመጥ አልነበረብሽ እንደዚህ ፊትሽን ሲያደርግሽ ምን ሲናካካሽ ምን ሲል እንደዛ ሲዘባረቅ ራሱ ቆመሽ ማዳመጥሽ በጣም ነው የምታናደጁ በጣም ማለት ነው ምክንያቱም ዳኒ ሮያል በደንብ ታቀዋለሽ ከዚህ በፊት ዲጄሊን አፈቀርኩኝ ብሎ ትላልቅ ሚዲያ ላይ ነው ሲናገር የነበረው ተነቀስኳት ብሎ ስንት ነገር ሲያደርግ አይተሻል ስለዚህ ቆመሽ ማዋራትሽ ባለጌ ነሽ ባለጌ ማለት ነው ሲቀጥል ደግሞ አንዋር ትልቅ ስህተት ነው ትልቅ የሰው ሚስት አፈቅርሻለሁ ከሚል ሰው ጋር ማገናኘት ምን ማለት ነው ይቅርታ ጠይቃለሁ ብሎ ካለ ከባሏ ጋር ነው እንደውም እሱ ይቅርታ መጠየቅ ያለበት ዳኒ የበለጠ እንደውም አብርሽን ነው ዳኒ ይቅርታ መጠየቅ አለበት ከተባለ ራሱ የበለጠ ይቅርታ መጠየቅ ያለበት አብርሽን ነው ከሩታ በላይ ማለት ነው ከሩታ በላይ አብርሽን ነው ሊጠይቀው የሚገባው ማለት ነው እንዴ ምን እየተካሄደ ነው ምን እየሆነ ነው በእውነት ሩታ አልጠብቅሽም እዚህ ቦታ ላይ አልጠብቅሽም ነበር በጣም ነው ያዘንኩትኝ በጣም ከመሄድሽ እሺ መሄድሽ አንዋር ስለጠራሽ ነው ይርሹ መታይቅ ነገር የለም አንዋር ጋር መቆሙን ስታቂ መመለስ ነበረብሽ ምክንያቱም ከባልሽ ተነጥለሽ በምንም አይነት መንገድ ልታገኙ አይገባም ነበር ይቅርታ ሊልሽ ነው ብሎ ሲልሽ አንዋር አይ ምን ማለት ነበረብሽ አይ አብርሽ ባለበት ነው ይቅርታ እንጂ ብቻዬን ይቅርታ የሚለኝ ምንም ማለት ነገር የለም በቃ እህትነት ወንድምነት ሰላም ከፈለገ እኔም አብርሽን ባለንበት ቦታ ይቅርታ ይጠይቅ እንጂ እኔ ለብቻዬን ይቅርታ ለምን ጠየቃለሁ ባሌስ ብለሽ ማለት የለብሽም ብቻሽን እኮ አይደለም የተዋረሽው ብቻሽን እኮ አይደለም ስንት ነገር ይሆንሽው ከአብርሽ ጋር ነው ስለዚህ ቢሆን እንኳን አብርሽን ጥለሽ የምን እርቅ ነው አብርሽን ጥለሽ የምን እርቅ ይቅርታ መቀበል ነው ይቅርታ ትቀበይ አይደለም ይቅርታን የሚጠላ ሰይጣን ብቻ ነው ሰላምን የሚጠላ ሰይጣን ብቻ ነው ግን ከአብርሽ ተነጥለሽ የምን ይቅርታ ነው የምን እርቅ ነው አብርሽስ ይሄንን ቪዲዮ ሲያይ ምን ይሰማዋል ብለሽ አስበሻል ቆመሽ ስታዳምጪ በፍጹም እኔ እንጃ አልገመትኩሽም በጣም ነው የተናደርኩትኝ በጣም ማለት ነው ቆመሽ ማዳመጥሽ እንደገና ደግሞ በኮሜንት ላይ የአንዋር ትክክል ነው አንዋር ትክክል ምንም ትክክል አልሰራም ሲጀመር ልክ አልሰራም አንዋር በጣም ጥፋት አጥፍቷል ያጠፋውም ጥፋት ሁለቱን ማገናኘት አልነበረበትም ለምን ያገናኛል እንዴ አንድ ባለ ተዳርን ሴት እኔ ፈልግሻለሁ ብሎ እኔ እንጃ እኔ ሩታን ብሆን ጸቤ ካንዋር ነው ጸቤ ካንዋር እኔ አንቺን ብሆን አንዋርን ተቆጥቼው ወደ ቤት ይመለሳለሁ ምክንያቱም በስነ ስርዓቱ ነው አክብረሽው እኔ አክብሬው ሄጄ ይሆን እንሶ አክብሬው ሄጄ ግን በእንደዚህ አይነት መንገድ ሲመጣብኝ ጥየው ነው የሚሄደው እንጂ ምን ስለሆነ ነው እሺ ይቅርታ ሊጠይቅሽ ነው ምናምን ነገር እንዴ ባለ ተዳር እኮ ነሽ ባላለሽ እኮ የተፈጠረው ችግር እኮ ካንቺ ጋር ብቻ ሳይሆን እኮ ከባልሽ ጋር ነው ስለዚህ አንዋርም ይቅርታ መጠየቅ አለብክ ሩታንም ይቅርታ መጠየቅ አለብክ አብርሽንም ይቅርታ መጠየቅ አለብክ አንዋር ማለት ነው አንዋር ራስ ይቅርታ መጠየቅ አለበት ሩታ ራሱ ጥፋተኛ ነሽ ቆመሽ ማዳመጥሽ ይቅርታ መጠየቅ አለብሽ አብርሽም ማለት ነው ምክንያቱም ከሱ ተነጥለሽ እሱ ይቅርታሽ በቃ ስላደረኩት ምናምን ነገር ምናምን ቢልሽ ኖሮ እሺ በቃ ይቅርታን ተቀብያለሁ ብለሽ እትይጂ ነበር መሆን ያልነበረበትም ይቅርታ መቀበል አልነበረብሽም ከባልሽ ተነጥለሽ ማለት ነው ስለዚህ ትልቅ ስህተት ነው ካንቺ ደግሞ የአንዋር ከአንዋር ደግሞ የኮሜንታተሮች አንዋር ንግግሩ ልክ ነው እኔና እሷን መጣጣንም ወይ ምናምን ነገር ምናምን አይ በሚለው መልስ የሰጠው ልክ ነው ግን ብልቢዳያ ሲጀመር ያደረገው ነገር ልክ አይደለም ሁለቱም ማገናኘት ማለት ምን ማለት ነው ምን ማለት ነው እና ልክ አይደለም አንዋር በጣም ትልቅ ስህተት ነው የሰራው ማለት ነው ስለዚህ እንደዚህ አይነት ነገር ሊለመድሽ አይገባም
ሌላም ሰዎች ሊልከብሽ ይችላል በሌላ መንገዶችም ሊያገኝሽ ይችላል አንቺ ግን ማድረግ ያለብሽ ልክ አብርሽን ስታገኚ ተዳርሽን ከፈለክሽ ዳኒ ስታገኚ ተዳርሽን ከፈለክሽ አብርሽን ከፈለክሽ ጥለሽው ነው መሄድ ያለብሽ ጥለሽው ነው መሄድ ያለብሽ ከዚህ በኋላ ሰው እንኳን እንታረቅ ብሎ ቢልሽና ቢልክልሽ ራሱ ከባሌ ውጪ መታረቅ አልችልም ምክንያቱም ጸቡ የኔ ብቻ አይደለም የባሌም ነው ተዳራችን የተበጣበጠ የነበረው የሁለታችንም ነው የተሰማኝ እኔ ብቻ ሳይሆን ባሌም ነው የተሰማው ስለዚህ ባሌም ስለቆሰለበት ከባሌ ውጪ ምንም እንትን ምለው ነገር የለም ብለሽ ነው መደምደም ያለብሽ ማንም ቀጥሮሽ የሆነበት ቦታ ስቴጂ እሱ ካለ መመለስ ነው ያለብሽ ቆመሽ ማዳመጥም መስማትም የለብሽም ቆመሽ እንደዛ ስትሰሚ በእውነት በጣም ነው ያዘንኩት በጣም ማለት ነው እንዴ አይደረግም እንዴ በእውነት በጣም ነው ያዘንኩት በጣም እስቲ ንግግሩን ከሱ ከዳኒ ጥሩ ነገር ልትሰሚ ነው ከዳኒ ጥሩ ነገር ልትናገሪ ነው ነገርኩ ነገርሽ ነገርሽ በቃ እሱ ያዘውን አላማ ይዞ ነው እንደዚህ የሚሆነው ስለዚህ በጣም ነው ያዘንኩት እንደዚህ አይነት ነገር ግን ሊደገምሽ አይገባም ሊደገም ማለት ነው እንዴ ዳኒ እኮ ማለት እኮ የዲጄሊን እኮ ከዚህ ፍታ ፈቀርኩኝ ብሎ እኮ ተነቀስኩኝ ሁላ ብሎ ሲጀምር አልተነቀሰም ታስሎ ነው ዝም ብሎ ይሄ አለ አይደለ ቆንጆ ሳሊ ሳለው እንደዛ ስንት ነገር ሲሆን የሷ ፍቅር ቆይ የሱ ፍቅር ስንቱ ነው የሚይዘው ማለት አሁን ደሞ ቀጣይ ደሞ ማንን ይሆን የሚያፈቅረው ማንን ይሆን የሚያፈቅረው ስለዚህ ይሄ ቪዲዮ ለዳኒ ሳይሆን ምንም አይነት ነገር መልስ የሚሰጠው ላንቺና ላንዋር ነው ማለት ነው አንቺና አንዋር ናችሁ ልካችሁ ሊነገራችሁ የሚገባው ምክንያቱም ትልቅ ስህተት ነው የሰራሽው አብርሽ ምን ያክል እንደሚሰማው እርግጠኛ ነኝ በጣም እንደሚያዝንብሽ እርግጠኛ ነኝ በእርግጠኝነትም ደግሞ ይቅርታ ጠይቀዋለሽ አብርሽ ማለት ነው አንዋር ራስ በጣም ትልቅ ስህተት ደግሞ ከመሄድክ ራሱ የሰው ሚስት ወስደ ከመሄድክ የት ሄደሽ ብለህ ገና መተከ ዳኒ ምን ብለሃት ነው ብለህ ተጠይቀዋለህ ምን አልኳት እንዲልክ ነው ይሄደሽ ነው የሚልክ ሌላ ምን ይልካል ገና እሷን የሰው ሚስት ከቤት አውጥታ እንደዛ ብለህ ጠይቀዋለህ በጣም ይገርማል ግን በጣም ማለት ነው ስለዚህ ዳኒና ሩታ እናስታርቃለን በመልካም መንገድ ብላችሁ አጎልን ተነምትሉ ስራታችሁን ብትይዙ ጥሩ ነው ምክንያቱም ዳኒን አትበጥብጡት በቃ ዳኒን አትበጥብጡት በእውነት ዳይበጥበጥ እንዴ ማን ነው አብርሽን አትበጥብጡት ዳኒን ላለው አብርሽን አትበጥብጡት አይበጥበጥ ለሰላማዊ ህይወት መኖር ይፈልጋል እንዴ አበዛችሁ ታሁንስ አንዱም ደግሞ መተሊቃቃ ባለኝ ይያለ ማለት ነው እና አብርሽ የቃቃ ሚስቴን ታውልኝ ምናምን አበዛችሁ ታሁንስ በጣም በዛ በእውነት በጣም በዛ ዴማርም ሲበዛ ያቅለሸልሻል እና የዛሬው ቪዲዮ ይሄንን ይመስል ነበር ሩታ ከዛሬ ጀምሮ እንደዚህ አይነት ነገር እንድናይብሽ አንፈልግም ለዚህ ቤት አዲስ ሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ ሰላማችሁ በእያላችሁበት ቦታ ሁኑ ወዳችኋለሁ ሰላም ሁኑልኝ